በሀገሪቷ ጉዳይ ላይ ያገባኛል ስሜት ነው አይደለ? ህዝባችን የሚያነሳው በጣም ሰፊ አጀንዳዎች አሉ፣ ከባባድ አጀንዳዎች አሉ። እንደ ሀገር ይህን አጀንዳ እኔም በራሴ በግሌ የሚመለከተኝ በሴቶች እንደ ሀገር የሚመለከተኝ ነገር አጀንዳውን አቅርበን በደንብ ተወያይተን ወደ መፍትሄ የመምጣት ስራ መሰራት አለበት እንጂ ይቀርብኛል የሚለው ነገር መቅረት የለበትም። ሁሉንም አውጥተን ማውራት አለብን። እስካሁን ይዘ ነው የነበረውን ነገር ማለት ነው። እዚህ ላይ ለሀገሪቷ ምን ያስፈልጋታል፣ ምን መናገር አለብን የሚለውን ነገር ማለት ነው። ያው ኢንሻአላህ ባላ ፈቃድ እናደርጓለን ብዬ አስባለሁ። አገር የሚገነባ ንግግር መናገር አለብን። አገር የሚያፈርስ ሳይሆን አገር የሚገነባ ማንኛውም ፖለቲከኛ ማንኛውም ተፎካካሪ ሆነ መንግስት እዚህ ውስጥ ተካቶ ለሀገራችን ኢትዮጵያን እየተወያየን በምን አይነት ወደፊት እየገነባናት እንሂድ የሚል እየተወያየን በአንድ ወንበር ተወያይተን ምክራችንን እየተመካከር አገራችንን ለማስተዳደርም ለማልማትም እንዲመችን አንድነታችን እያጠነከር ወደፊት እንድንጓዝ ነው ምኞቴ። ሀገር ተረበሸ ማለት ሴቷ ተረበሸች ማለት ነው። ስለዚህ ለእኛ ለእናቶች አንደኛ ልጆቻችን በስነ ስርዓቱ በሰላም መንገድ ስራቸውን ሰርተው እንዲገቡ ይጠቅማል። ሁለተኛ ደግሞ አምጬ የወለድኩት ልጅ በማይገባ ጦርነት ውስጥ ገብቶ ወደ ጦርነት እንዳይሄድ ይጠቅማልና እኔ ለሀገሩ በጣም እኔ ምንም ማለት አልችልም ከምለው በላይ ነው። ይጠቅመናል። እኔ ትልቅ ነገር ነው የምጠብቀው። ሀገራችን ሰው ሰው መሆኑ በቂያችን ነው። መሬታችን ይበቃናል፣ ምድሪቷ ትበቃናለች። ፍቅራችን ሰው በመሆናችን አንዱ ነን። አገራችንን ሰላም እንድናደርግ ተወያይተን ማንኛውም ፖለቲከኛ ማንኛውም ፓርቲ ከመንግስትም ጋር ሆኖ ቁጭ ብሎ ተወያይቶ አገሩን እንዲገነባ ጸሎቴም ነው ምኞቴም ነው። እስከዛሬ ተለምዶ አይታወቅም። ሰፈር ውስጥ እንኳን ጎረቤት ለጎረቤት ሲጣላ ሽማግሌ ሰብስቦ ነው የሚያስታርቀው። ያ ማለት ደግሞ ከጦርነትና አላግባብ ቶክስ ገብተን ህብረተሰባችንን ከሚጎዳ ወይም ደግሞ ህዝባችን ከሚያልቅብን አገሪቷም ከምትወርምብን በሰላም ተነጋግሮ ችግሮችን መፍታት ማለት በጣም ትልቅነት ነው። የኢትዮጵያም ባህሏም እሴቷም ነው እና እኔ በጣም ጥሩ ነው ብዬ አስባለሁ። ጤናማና ጤናማ ህይወትን ለመምራት ሆነ ልጅን ለማፍራት ማለት ነው ምንድነው ትልቁ ነገር? አገር ሰላም መሆን አለባት ነው የኔ አነጋገር ወይንም የኔ ሀሳብ። አገር ሰላም ከሆነች ሰላማዊ ንግግር ምክክር ካለ በሀገሪቱ ላይ የሚከሰተው ነገር ሁሉ ማለት ነው ሰላም ካገኘ ጤናማ ኑሮና ጤናማ ልጅ አፍርተህ ትኖራለህ ማለት ነው። እናቶች ደግሞ አብሶ አንጀቷ የምትቃጠል የወለደች 9 ወር ሙሉ ተሸክማ ያሳደገች ወደ እድገቱ ሲመጣ ለማረፍ ስትል ደግሞ ረፍቷን ትቶ ወደ እሳት የሚሮጠውን መክራ ወደ ሰላም ውስጥ አስገብታ ሰላማችንን እየገነባን እንድንሄድ ነው አደራ ምላቸው። ሴቶቹን ሌሊትና ቀን የልጆቻቸውን ነገር በትክክሉ ወርዶ መስራት አለባቸው።